ምርጫው የነበረው ግልጽ፣ ፍትሃዊ፣ ዲሞክራሲያዊ፣ ሁሉም የተሳተፈበት ያመነበት እንዲመረጥ ነው የተደረገው። ስለዚህ ሂደቱ ሁሉም ሰው ጥቆማ እንዲጠቁም እድል ተሰጥቶታል። ፕሬዚዳንቲ የፓርቲ ፕሬዚዳንት ከሌ ቢሆን ብሎ ያመነበትን እንዲጠቆም እድል ተሰጥቷል። ምክትል ፕሬዚዳንቶች ደግሞ እነማን ቢሆኑ ይሻላል የሚለውንም ጭምር እድል ተሰጥቶ ጠቁሟል። ከምንም በላይ አሁን ኢትዮጵያን የሚያሻግር ኢትዮጵያን የሚያበለጽግ የሚመራ ታማኝ የሆነ አካል ካሉት ብቁ አመራሮቻችን ወደፊት መምጣት ስላለባቸው በትክክል መስፈርቱን የሚያሟሉ አካላቶች በመስፈርቱ መሰረት ተመርጠዋል። ምርጫው በጣም አሳታፊ ነው። ሁሉንም አካባቢዎች ተሳታፊ ለማድረግ ጥረት እየተደረገ ነው። ሰው ያመነበትን ሰው ጥቆማ ይሰጣል። በድጋፍ ያገኘ ለውድድር ይቀርባል። አብላጫ ድምጽ ያገኘ ደግሞ በውድድሩ መሰረት አሸናፊ ሆኖ ይሄዳል ማለት። ስለዚህ በግልጽ ነው ምርጫ እየተካሄደ ያለው። አሳታፊ ነው፣ ዴሞክራሲያዊ ነው። ፓርቲያችን በብዛት ያስቀመጣቸው ጎሎች አሉ። በኢኮኖሚ በማህበራዊና በፖለቲካዊ ጉዳዮች ላይ ሊያሳካቸው የሚፈልጋቸው ነገሮች አሉ። በፈተና ሳንበገር ፈተናዎችን ወደ ድል እየቀየርን ኢትዮጵያን ወደ ከፍታ ማማ መውሰድ ስለሆነ ይሄንን ማሳካት የሚችሉ ብቃት ያላቸው አመራሮች ተመርጠዋል። የፓርቲ ፕሬዚዳንቱ ምክትል ፕሬዚዳንቶችም ከዚህ በፊት እንደው በውክልና ምናልባትም ተዋጽኦ መሰረት ያደረገ ምርጫ አይነት ሳይሆን በብቃታቸው ብቻ መሰረት እንዲመረጡ ተደርጓል። ይሄ አንድ ልዩ ነገር ነው። በሚቀጥሉት 2-3 ዓመታት ፓርቲውን የሚመሩ ሰዎች ቢያንስ የኢትዮጵያዊነት አስተሳሰብ ላይ ሁሉንም ኢትዮጵያን በኩል የመመልከት የሁሉም የኢትዮጵያን የኢኮኖሚ ተጠቃሚነት እንዲረጋገጥ የሚያደርግ የህዝቦችን እኩልነት ከግምት የሚያስገቡ እና እንዲህ አይነት ስብዕና ያላቸው ሰዎች የሚመረጡበትና ሲመረጡ ይሄ ከግምት የሚገባበት ሆኗል። የትምህርት ዝግጅት ከግምት ገብቷል። እንዲሁም ብዝሃነት፣ ይሄ ሀገር ደግሞ የብዝሃነት ሀገር ነው። ብዙ መልኮች፣ ብዙ ብሔር ብሔረሰቦች፣ ብዙ ሃይማኖት ደግሞ ያለባት ሀገር ነች እና እሱንም ከግምት የሚያስገባ በየተመደቡበት መስክ ውጤታማ የሆኑ አመራሮች እንዲሆኑ ከግምት ገብቷል። ከዚህ ቀደም ያው በድምጽ ብልጫ የሚወሰድበት ሂደት ያው ቀድሞ የተመረጠ አካል ዝም ብሎ ባይ ዲፎልት የሚወሰድበት ሂደት ነበር የነበረው። አሁን ግን ብዛነትን ማዕከል አድርጎ ሁሉም ብሔር ብሔረሰቦች በዚህ ኮሚቴ ማዕከላዊ ኮሚቴ ተሳታፊ እንዲሆኑ የተደረገበት ሂደት በጣም ጥሩ ነው ብዬ ነው ማስበው። ሁሉም ብሔር፣ ሁሉም ብሔረሰብ፣ ሁሉም አሰፋፈር፣ ሁሉም መንደር፣ ሁሉም አካባቢ በስነ ስርዓቱ እንዲሳተፍ እድል የተሰጠበትና ከዚህ በፊት ይካሄድበት የነበረው እድል ለማን ይሰጣል የሚባለው ነገር ተትቶ መድረኩን የሚመሩ ሰዎች፣ ጉባኤተኞች በድምፅ የሚሳተፉ እድል እያገኙ ማንንም መጠቆም የቻሉበት በታሪክ ምናልባትም ለሀገርም ለሌሎች የፖለቲካ ፓርቲዎችም ምሳሌ መሆን የሚችል አይነት ምርጫ እያካሄድን ነው ብዬ ነው ማስበው።